سلام تن استلين يه عندك أن كاملة ستكارنو يزاري عندك أن ولاتشن بحملين فيستولا هوسبيتالنو يزاري عندك أن ولاتشن من مني مثلاً يميلون نجا عبرن من نيونو ميهونو يحملين فيستولا هوسبيتال انديت النابا من تمسرته يميلون نجا عبرن من نيوس لميهون ودوست النجوا يتمن داتيرو عبرن قويتان رجال ريتوالات ዛሬ የምንገኘው በሃምሊን ፌስቱላ ኢትዮጵያ ሆስፒታል ነው። ሃምሊን ፌስቱላ ሆስፒታል እንዴት ተጀመረ? በ1974 በሁለት አውስትራሊያኖች በመሐፀንና ጽንስ ሐኪሞች ተመሰረተ። ዶክተር ሃምሊንና ሪጅናል ካትሪን በተባሉ ግለሰቦች በወቅቱ በልዕልት ፀሐይ መታሰቢያ ሆስፒታል ለሶስት ዓመት ተቀጥረው ለማስተማር ቢመጡም የፌስቱላ ታካሚዎችን ብዙም ትኩረት እንደማይሰጣቸውና ክትትልም እንደማይደረግላቸው ተመለከቱ። ስለሆነም አውስትራሊያ ከሚገኙ አጋሮቻቸው ጋር በመተባበር ሃምሊን ፌስቱላ ኢትዮጵያን መሰረቱ። በጣም ደሞ ሰፊ ነው። በእናንተ ግን ይሆናል በማለት አደራ ሰጥተውናል ሲሉ የሆስፒታሉ አስተዳዳሪ አቶ ተስፋዬ ማሙ አስረድተዋል። ስለሆነም ይህንን ተግባራዊ ለማድረግ ተዘጋጅተን ጨርሰናል። ፕሮጀክት 0 በየወረዳው እያንዳንዱ ቤት በመሄድ በፌስቱላ በሽታ የተጠቁ ሴቶችን ወደኛ ሆስፒታል በማምጣት እንዲድኑ እናደርጋለን። በተጨማሪም የገጠር ጤና ጣቢያዎችንም የተሻለ አቅም እንዲኖራቸው የአቅም ግንባታ እንሰጣለን ሲሉ ገልጸውልናል። የኛ አምባሳደር ይሆንሽበት ሰዓት በጣም ወሳኝና ትክክለኛው ጊዜ ነው። ምክንያቱም ይሄንን ተግባራዊ ለማድረግ የምንችልበት የጀመርንበት ጊዜ ስለሆነ ማለት ነውና እንግዲህ በዚህ ውስጥ ያው ትልቅ አስተዋጽኦ እንደምታደርጊ በጣም አምነንበት ነው። ብዙ ተነጋግረን ነው አንቺን እንደ አምባሳደር ያደረግነው። ስለተቀበልሽንም ፈቃደኛም ስለሆንሽም ከኛም ጋር ለመስራት ዝግጁ ስለሆንሽ ከልብ አመሰግናለሁ። እኔም በጣም ነው ማመሰግነው። ያው መጀመሪያ ስጠየቅ ማየት አለብኝ ነው ያልኩትኝ። ምክንያቱም ሆስፒታሉን ማየት አለብኝ መጥቼ ጎብኝቻለሁ። አቅም እንደውም ራሴን ወቅሻለሁ በዚያ አጋጣሚ እንደዚህ አይነት ትልቅ ሆስፒታል ሴቶችና ቶችን ከብዙ በሽታ የሚያድንና የሚፈውስ ጤነኛ አድርጎ ጥሩ ኑሮ እንዲኖራቸው የሚያደርግ ሆስፒታል መኖሩ ራሱ በጣም ደስ ብሎኛል። የሆነት ራሴን ወቅሽበታለሁ እስከዛሬ ድረስ አለመምጣቴ። ስለዚህ እኔም ለይት ሁኜም ወይም ዘግቼ ብመጣም አሁን እንደኔ እንዳይዘገዩ ሌሎች ጓደኞቼ እህቶቼ እናቶችም እንዲመጡና እንዲጎበኛችሁ እንዲያግዙን እና እናንተም እንዳሰባችሁት አላማ ዜሮ እንዲሆን እንፈልጋው። ስለዚህ አብረን የእናቶችን እና የሴቶችን ህይወት እንጠብቃለን ለዓላማቸው አለው ላለው ከልብ በጣም በጣም እናመሰግናለን። እንግዲህ ያው ዛሬ ብዙ አክቲቪቲዎች ስለሚኖሩ ብዙ አላቆይሽም። ያው ጉብኝት ታደርጋለሽ ያለውን ነገር ታያለሽ። በኔ በኩል እንግዲህ
لانشنا لتيدي اشي بجانواري هارات يا دكتور كاترين عاملين المتونيا متسلمنا كبر ولتنيا تاريكون بدم بلا مردة لانشين لتيدي اشي طعمنا ما مساكنو كزير سافتنو يتشالو ياسبانا هنا شاون سنزي هنا شينو سابرستلين هنا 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 كزي بلاي مدرك ينور هنا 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 የፌስቱ ላታማሚዎች የሚያርፉበት ክፍል ነው ህክምናቸውን ከጨረሱ በኋላ የሚያገግሙበት ክፍል እነዚህ የምታዩቸው ንስቶች ከወሊድ በኋላ በተለያዩ ምክንያቶች በሚያጋጥሙአቸው ችግር በሚከሰትባቸው የፌስቱላ በሽታ ለህክምና ወደዚህ በመምጣት ሰርጀሪ ተደርጎላቸው በማገገም ላይ ይገኛሉ ታካሚዎቻችን እስከሚድኑ ድረስ የሚቆዩበት ክፍል ነው በዚህ ክፍል ውስጥ የተለያየ አይነት ቀዶ ጥገና የተደረገላቸው እናቶች አሉን 35 አልጋ አለን እዚህ ጋር ለ24 ሰዓት ደግሞ ከኦፕሬሽን በኋላ የሚቆዩበት 5 አልጋ ያለው ሪካቨሪ ሩም አለን እንደምታዩት እንግዲህ እዚህ ጋር የተኙት ሴቶች እህቶቻችን ከወሊድ በኋላ በተለያየ ችግር ውስጥ ያለፉ እህቶቻችን ናቸው ሀምሊን ፊስቱላ በዋናነት የሚሰራው በምጥ የተነሳ ረጅም ቀናቶችን ምጥን በማማጥ የተነሳ ብዙዎቹ እናቶቻችን በገጠሪቱ ኢትዮጵያ ክፍል ስለሚኖሩ የህክምና ማግኘት ወደ ተሻለ አገልግሎት ለመድረስ ያው ጂኦግራፊካሊ ደግሞ ተራራማ ወንዛማ ብዙ ለጉዞ የማይመቹ አካባቢዎች ላይ ስለሆነ የሚኖሩት እናቶቻችን ከዚህ የተነሳ ለረጅም ቀናት ከ3 ቀን እስከ 5 ቀን እስከ 7 ቀን በምጥ በቤታቸው ይቆያሉ ማለት ነው ከዚህ የተነሳ አሁን እዚህ ጋር ያሉት የተወሰኑት እህቶቻችን ናቸውና ከምጡ የተነሳ የሽንት አለመቆጣጠር የአይነ ምድር አለመቆጣጠር ወይም ደግሞ ሁለቱንም ችግር የሚገጥማቸው እህቶች አሉ ማለት ነውና ከዚህ ምጥ የተነሳ ደግሞ ብዙዎች እህቶቻችን ልጆቻቸውንም ያጣሉ ማለት ነው እና ሀምሊን ፊስቱላ ኢትዮጵያ የሚሰራው 100 ከመቶ ነጻ አገልግሎትን ለነኝ እናቶቻችን መድረስ የሚለው ነውና እና ምንም አይነት ገንዘብ ክፍያ አይደረግበትም ሀምሊን ፊስቱላ ኢትዮጵያ ሆስፒታል በተመሳሳይ በተለያዩ የገጠሪቱ ኢትዮጵያ ማለትም በይርጋለም በመቱ በሐረር በመቀሌና በባህር ዳር ክፍለ ሀገሮች ተመሳሳይ ማዕከል ከፍቶ እስከ ቀያቸው በመሄድ እንዲታከሙና እንዲድኑ ይረዳቸዋል ስትል ሲስተር ጤና አዳም ገልጻልናለች ሀምሊን ፊስቱላ እናቶችን መልሶ ወደ መንደራቸው ወደ አካባቢያቸው ገብተው እንደማንኛውም ሴት መስራት ትችያለሽ ሰርተሽ ማግኘት ትችያለሽ ትዳር መመስረት ትችያለሽ የሚለው ትምህርት ጠቅለል ያለ ነው አገልግሎቱና እሱ ይደረጋል በገንዘብ ይደጎማሉ እና አካባቢያቸው ካሉ የሴቶች ጉዳይ ጋር በመተባበር ራሳቸውን ህይወት እንዲመሰርቱ ነው የምናደርጋቸው አይዞሽ እግዚአብሔር ማለሽ እሷ አሁን ለምሳሌ ከምጡ የተነሳ ማህፀን ይወጣልና እሱንም ቀዶ ጥገና እንሰራለን ልጅ የሚያጥቁ ማህፀን ችግር ደርሶባት ነው እስክትጠነክር ድረስ እስክታገግም ድረስ በገንቢ ምግቦች ነው የምናምትን ሰውነታቸውን የምንለው እና እሱ ህክምና ላይ ነው ያለችው በምግብ እየደገፍናት ነው ያለችው እና ያው እንደሚታየው የተቃለ ምግብ ነው እና ሙሉ ሰላም ነሽ እንዴት ነሽ የበረታሽ ነው አይዞሽ ሻልሻል አይዞሽ አይዞሽ እና ሰላም እንዴት ነሽ በረታሽ ነው ሆን አርገሻል ፍሬሽ ተሰርቶላ አይዞሽ እሺ እግዚአብሔር ጨርሶ ይማረሽ አይዞሽ ቤሎ እህ አይስቆምናችሁ
دمیت بالالچ، اسراس من تعمتوانم. ازی هوسپیتال سه متا، اگر وا 60 درجه درست عطفو، من کسای کسات تجلم نبر. با اونو ساعت کن که به زوفی فیزیوتراپی لمن مربوحلا مهیر جلالچ. دمیم مهیر به مجمع را که مدرسه توی تنسا، الکوالی به زو آن نهات مستل، سیستر نگرانالچ. تدینالش، بشه؟ ایشش. ناو مگری اچی لجاتن؟ یه چای دلمی می‌تابد. منال بات کمتر سلخونه چکرو لیلا لیتنه. کدوم دکانم لیست فلگاتی چنان؟ آنگری کزیت هنستج. زمین برو بچات هکم و در بیت وادی دلمی می‌تیدم. من دنمی در رگو سنت آنای سنت آدال. دستم من دری می‌پالم و داره مابکات. راسم ماسچال. مابقا قام می‌پال لگر سنت آنای سلاله. من دنم فلگو تو. آنو چلیش ود آثمات. من مار می‌چلی بات مابکات آنکاله لیت مارت چلالش. ایه تمارش دگمو. راسوانم می‌چلی بدن سلت آنای سلت آتال کزاب و حالا ودم این دروتی در لج مالش نه تاکمیو چاچن تلکون اگر من دنم یا لحامی فیست الله النسو براساتچو ملک تیو چاچن نچو تلکوان دکوچو النسیس یه ساموتن نگر یه تنگاروتن نگر یا یوتن نگر یا مت آنو مالش نود زیلی متوجه درگاری بذوش بر تزکتو باچو سردن مامین به نفت و اوکش سلام مامی سمت شد مامیت سلام متبر مامیت مالت یا زیبیت له کم نامت تا بذار سرجنی هونه چنات نه سوایا نفت و اوکش سنت و اوکش جست میونه مامیت مالت اینگی دی لانی ولتنی ناتی نچ زی سمت آ یا کدوم دتنا گر کوت یه میجم مرا اون شرطوان کشان تو آوت تا یه سه تچینی نایل بس کوت یه سوایه مامیت مالف کدوم گنالای دکتر هاملین کاترین هاملین ناریجنال هاملین جاتچون جوانی زوسلاس سالت آنات بهت آم تاکی یه فیستولا سرجنچ انگلیز اگر لایم آوارد تشکل مالف با عالمی تاوک اچنات نه بهت آم بکه یه مایر تایلم آهنم درس طورت آوتام اپریشن کفلوست یه متاسلمر نات یه متاعلق جل نات نه لبزورچ تنکاری لبزورچ میدان بزوی ماهز آن سپشالیست هستن آهنم متاعچو کدومی تاوش میکال دایرکتور چون لیروچونم به یک فلاغر رو یاد لوتن که توی پیاوی چه یاد لوتن به ماهز آن ناس آن سپشالیتی لای حملی فیستولای میمتوتن هلو جو چاچونی یازه چی است مارچ تاکی نات مامیت مالت مامیت مالت ین آبا ین نمایی خلقت تیالی جاتچو مالت نات یه مجموعه جاتچو ریچارد نا وندلی جاتچو نه مامیت دگمو خلقت تیالی جاتچو سیف لی جاتچو نات استاما ابرا وچیو تاچی خلقت نگریه سرچ زی یه درسچ ناتچ نات مالت نه اینه نه دکمه کمی سگ ایوب بد بشه تاجناو و در هاگر آتشو لمن ملز بده زگ آتشو به ساعت نبره کنی آتشو تامو کمی دان بو حالای لود است و داری لوم یه نبرو بتوانی تا منی حال آتشکارین دن نبر نه منی حال سمت آتشونم یه منور فلگو تاچونم یه میاست الله بشه تان دن نبره سایه سکیان دستاشن سوهات آتشلی یه لطگو بینی مدت آتشو یه میسر راون سر لطای نی مدت آتشو نه اسکیانچ یه لون نگر استی نگاریت لسه منی هم دیس سوایی مسی آره تامس ملا پسشون تو آن برم تات با لبیت هستم مسجد کری میم تاچ کری نبود منوارو کی نه هم کبر مسکن دگیته مات هوز آهن مرد ترگوادی ناو اکم وادی آنوی استنی آهن مولد استنی هنیا لحنانی استنی زبر مسکن استنی هنیه تاکی موچم تسراتی موچم بریم ترگو اسکم او آری نه یه هندی است دنیا هنیا دن. هست. هندی است یالش. آوردی سیب. آوردی سیب. کانت زایر. آمارش. همین نه. دست لورنالی. دست لورنالی. دست لورس لاینش. آه باشند تو ها اسافیت میاسکن مت. سو سوال بس میاسون. یه لباس تشه. باشند تو اشتری مگم نو. آهنی اندیم یه.
ነጣፈኝ ያለ አሁን ደሞ አሁን አመሰግናለሁ ዲረጃውን ከፍ ያርግልኝ አሜን ያልኩ ያመሰግናለሁ አሁን ደካማነት አለችኝ እሱ አሁን ማለት ነው በስልክ በሰማት አርጋ እንደምመረቅ እና ቤተሰቦች ደስተኛ ሆነዋል እኔማ ዝመችም ደስታ ሰው አይገልም እንጂ በጣም ደስተኛ ሆኛለሁ እንኳን ደስ ያለሽ ሁሉ ለማን የሚጎል ነገር የለ እሺ ለሁሉ ለማን ደስተኛ ሆኛ አሁን እንግዲህ በቃ ያመሰግንኩኝ በቃ እንግዲህ አለሁኝ እንግዲህ አሁን አመሰግናለሁ እንኳን ደስ ያለሽ አብሮ ደስ ያለሽ ማረሽ ጫርሶ ደም ይማርሽ እና አሜን ከቤተሰብሽ ጋር ያገናኝሽ እግዚአብሔር አይዞሽ እናቴ እሺ አሜን እሺ እና ተመሰግናለሁ ፈጣሪ ሲመር በኔ ጎደለው እሱ ያማላልኝ ፈጣሪ አሜን እና ፈጣሪ ሲርድ ያለኝ አሜን እነሱ አሁን እግዚአብሔር ነው ሰው የሚወልድ እንጂ ሰው ሰው ወልደዋ አሁን ወለዱኝ እኮ አሁን ኮመወለድ ማለት እኮ እውነት ነው አሁን ያጣን ሰውነት ያጣውትን አካልን አሁን እንደገና ሳገኝ ሆነ እንደገና እናንተ እንደዚህብር ወልዲያችሁኝ እውነት ነው እና ፈጣሪ ሊመስጥ እግዚአብሔር ተናንተ ጋር ይሁን አሜን ትንሹንም ትልቁንም አውላ ያግባልኝ አሜን ደረጃውን ከፍ ያርግልኝ ደረጃውን ሰፊ ያርግልኝ የመሰረቱን ደግሞ ነፍሳቸውን ይማርልኝ አሜን ዶክተር ሀምሊንና ባለቤታቸው የራሳቸውን የምጮት ህይወት ወደ ጎን በማለት ለሌሎች ሰዎች ደስታ ለሌሎች ሰዎች መዳን ራሳቸውን በመስጠት እዚሁ ግቢ ውስጥ በመትገኝ አነስ ያለች ቤት ይኖሩ ነበር ለየት ያለ ምቾትና ይድሎት ኑሮ ፍላጎት አልነበራቸው የሀምሊን ፌስቱላ ሆስፒታል ሰራተኞች ይህንን በአንድነት ይገልጻሉ ይሄ ቤተልሔም ዋርድ ይባላል ፊስቱላ ከተሰራላቸው በኋላ እርግዝና ከተከሰተ ካላቸው እርግዝና ወደዚህ እንዲመጡን መከራቸዋለን 8 ወር እንደጨረሱ እኛ ሆስፒታል እንዲመጡ ነው መከራቸው ኮሊድ በኋላ ማለት ነው ከፊስቱላ በኋላ ፊስቱላ ተሰርቶላቸው አንድ እናት ፊስቱላ ታከማ ከዳነች በኋላ ተመልሳ አመጣ መውለድ የለባትም ያንን መከረን ነው መንልካቸው ለምን አመጣ ከወለደች የተሰራላት ሰርጀሪ ይፈታል ይበላሻል ማለት ነው እንደዛ ስለዚህ በኦፕሬሽን ነው እንድትወልድ ምን መከረው ያችንና ትመጣለች ማለት ነው የወለዱም አሉ ደግሞ የወለዱ ደግሞ አብዛኞቹ ሴቶች ልጃቸውን ያጣሉ እንዴት አላችሁ ደናች ረጅም ሰዓት በሚያመጡበት ጊዜ ልጃቸውን ያጣሉ አብዛኞቹ ከመቶ አንድ የምትሆነው እናት ልጇ የሚተርፍላታለች ያችንናት ልጇን ይዛ በመትመጣ ጊዜ እዚህ ዋርድ ላይ እናስተኛቸው አብዛኞቹ አንድ ላይ እንዳይሆኑ እንዳይሰማቸው እዚህ ዋርድ ላይ አድርገን ለኦፕሬሽን አዘጋጅተን ከዚህ ነው ወደ ኦፕሬሽን ክፍል ምናስገባቸው የሱናት አሁን ሰሞኑን ሰርጀሪ ሊሰራላት ስንት ተደርጋለች 3 ወር አካባቢ እንደሆነናት አራት ወንድ ነው እኔ ጌታ ሴት ነው ደህና ነሽ ወይ እንዴት ነሽ ነሄ ነው እዚህ ክፍል ያለው ደህና ዋላችሁ ሚዝልኝ የለም ስላለች አህ ይዛት መጣች የትም አልጥላትም ሚዝልኝ የለም ማንንም የለኝም ስላለችም ከነ ልጇ ልጅም ትቸገርብኛለች ስላለች ከነ ልጇ አስገብተን የታለ ስዕል መሳያሽ አልሳለችም አልሳልሽም እ የታለ መጽሐፉ ስዕል ትሰራለች ጎበዝናት በጣም አማርኛ አትችልም አሃ እሺ ሰላም ናችሁ እንዴት ናችሁ አይዟችሁ ክፍል ደግሞ የትምህርት ክፍል ነው ድነው እስኪሄዱ ድረስ በድብርትና በብቸኝነት የአይምሮ ጭንቀት እንዳይጎዱ ራሳቸውን የሚገልጹበት የጤና ትምህርት የሚያገኙበት እንዲሁም የእጅ ሙያን የሚለምዱበት ክፍል ነው እንኳን ደህና መጣችሁ የኛ ሆስፒታል ታካሚዎች ሁልጊዜ ለህክምና በሚመጡበት ጊዜ የመጀመሪያው ሆስፒታሉ እንደተቀበላቸው እና አድሚት ሲያረጋቸው ቀጥታ ጧት ላይ እዚህ ትምርት ክፍል ነው የሚመጡት ብሩህ የሆነ አይምሮ ያላቸው አሉ በጣም ጥበበኞች በዚህ ልሜ ይሰራል ብለን ማናስበው አይነት ይመጣል እና ግን ያ የመጡበትን ስሰጣቸው ሰርቶ ይጨርሱትን በጥሩ አሳምረን ደሞ ለሽያጭና በቀዋለን ያ የተሸጠው ቀጥታ ሂሳብ ክፍል ይሄዳል አገራቸው በሚሄዱበት ጊዜ ያንን ገንዘብ ይዘው ይሄዳሉ ማለት ነው እንደምናላችሁ ሰላም አላችሁ ሲስተር ሰላም እሺ ሰላም ሰላም እሺ ሰላም ደምሽ ደግሞ ተገናኘና አስታውሽኝ እዛ
ታውሽ ሲስተር ሰላም እዚህ ከተላችሁ ስለሚሰራው ስራ ያለው ነገር ነው። እሺ ይሄ የፊዚዮቴራፒ ሪሃብሊቴሽን ዩኒት ነው። እዚህ ጋር ለፊስቱላ ታካሚዎች ፊስቱላ በሽተኛ ብዙ ጊዜ የሽንት መፍሰስ ችግር ብቻ አይደለም የሚገጥማቸው ከዛ በተጨማሪ የአካል ጉዳትም ችግር ያመጣል። ለምሳሌ የነርቫቸውን ስለሚጫነው ረጅም ጊዜ ምጡ በሚቆይበት ሰዓት ስለዚህ የነርቭ ፓራሊሲስ ይገጥማቸዋል። አንዳንዶቹ ደግሞ ለረጅም ጊዜ ቤት ውስጥ ሳይንቀሳቀሱ ስለሚቆዩ መገጣጠማቸው ይደርቃል። ስለዚህ የአካል ጉዳትም ጭምር ያስከትላል። ይሰጣቸዋል መንቀሳቀስ ያቅታቸዋል ረጅም ጊዜ ቤት ውስጥ ተለይቶ። ምን መራመዳችን ነበር አሁን ደሜ? እሷ ስትመጣ ፎቶ አለን አሳይሻለን። መጀመሪያ ስትመጣ የነበረችበት በጣም እግሯ ይሄ መገጣጠሚያዋ ከ60 ዲግሪ ምናምን ነበር የሚታጠፈው። በጣም አይዘረጋም ነበር እንደዚህ የታጠፈን የነበረው። ሰውነቷን በጣም ይከሳ ነበረ። ስለዚህ ምግብን ኒውትሪሽኑን በማስተካከልና ይሄንን ደግሞ በፊዚዮቴራፒ ማሳጅ ኤክሰርሳይዝ በቃ ፊዚዮቴራፒ በመስጠት ስትመጣ በዊልቸር ነበር የምትመጣው። የመጣሽ ምሳሌ ከመጣች አንድ 4 ወር ሆኗታል። እዚህ መስራት ከጀመረች አልጋዋ ላይ ነበር የምናሰራት በዊልቸር ነበር። አሁን ዊልቸሩንም ክራንቹንም ጥላ አሁን በባዶ እንደዚህ ነው ማለት ጀመረች። የትክሻ ችግር ገጥሟት ነው። እሳቸው ደግሞ የመቀጣጠሚያ የሾልደር ችግር ገጥሟቸው ነው። ከፊስቱላ ጋር ያያዝም ግን አንዳንዴ ከተለያዩ ፊዚዮቴራፒ ስለሆነ ችግር ሲገጥማቸው እዚህ ጋር እንረዳቸዋለን። ይሄ ኢንፍራሬድ ይባላል። ሙቀት መስጫ ሂት ሙቀት። ከፊስቱላ በሽታ በተጨማሪ እቤት ውስጥ ሳይንቀሳቀሱ ለረጅም ጊዜ ስለሚቆዩ እንደ ልባቸው የመራመድ ችግርም ያጋጥማቸዋል። ይህም በፊስቱላ ሆስፒታል ፊዚዮቴራፒ አማካኝነት በሚደረግላቸው ድጋፍ ሰውነታቸው መልሶ መንቀሳቀስ እንዲችሉ ይደረጋል። እግሯ እንደዚህ ማለት አይችልም። ስትሄድም አሁን ሂል ስትራይክ የላትም። ዝም ብላ እንደዚህ ነው የምትረግጠው። እንደዚህ ማለት አይችልም። እና ኤክሰርሳይዝ ማሳጅ በመስጠት ለውጥ ይኖራቸዋል። አይዞሽ እሺ። ሀገራቸው ምቾታቸውን ኑሯቸውንና ቤተሰቦቻቸውን ትተው ለ60 ዓመት ያህል በኢትዮጵያ ሴቶችን ከፊስቱላ በሽታ እንዲድኑ አድርገዋል። መልሰውን በማቋቋም ወደ ቤተሰቦቻቸው ተመልሰው ደስተኛ ህይወት እንዲመሩ በማድረግ አገልግለውናል። ትልቅ የልብ ስራም ሰርተውልን አልፈዋል። እኛስ የሁላችንም የቤት ስራ ይሁን። እንግዲህ ተመልካቾቼ ዛሬ አንድ ቀን ካምለሰት ጋር ውሏችን ይህን ይመስል ነበር። እጅግ በጣም ደስ እንደተሰኛችሁበትና ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። እጅግ በጣም ልብን ትልቅ የሚያደርግ ቦታ ነው። ደስ የሚል መንፈስን የሚያድስ እኔ በጣም ብዙ ነገር የተማርኩበትና ደስ የተሰኘሁበት ቦታ ነው። እንደ ጉድዊል አምባሳደርነቴ ብዙ ስራ የምሰራበትና የማገለግልበት ቦታ ነው ብዬ አስባለሁ። ለዚህ ቦታ ስለመረጡኝና ስለጠሩኝና ይህን እድል ስለሰጡኝ እጅግ አድርጌ አመሰግናለሁኝ። እንግዲህ እዚህ ቦታ እየመጣችሁ እንደምታግዟቸው ሰፖርት እንደምታረጓቸው እንደምትጎበኛቸው ተስፋ አደርጋለሁ። የዛሬ አንድ ቀን ቆይታችን እንግዲህ ይሄ ይመስል ነበረ። በሌላ ጊዜ እስክንገናኝ ድረስ ለዛሬ ግን ደህና ሁኑ።